ዓለም አቀፉን የሴቶች ቀን አስመልክቶ መልእክት ያስተላለፉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬም በአገር አቀፍ ደረጃ የሴቶችን ተሳትፎና ተጠቃሚነት ለማጎልበት የተለያዩ ተግባራት እየተከናወኑ መሆኑን ተናግረዋል። በአገር አቀፍ ደረጃ ያሉ የሴት አደረጃጀቶች ተቀናጅተውም የሴቶችን መብትና ተጠቃሚነት ለማረጋገጥ እንዲሰሩም ድጋፍ እየተደረገ መሆኑንም ገልጸዋል። ይሁንና በሰሜኑ የሀገሪቱ ክፍል ተፈጥሮ በነበረው ጦርነት በተለይም ሴቶች ይበልጥ ተጎጂዎች መሆናቸውንም ተናግረዋል። በርካታ ሴቶች ለጾታዊና አካላዊ ጥቃት መዳረጋቸውንም ጠቅሰዋል። በመሆኑም ዓለም አቀፉን የሴቶች ቀን ስናከብር በችግር ውስጥ የሚገኙ እናትና እህቶቻችንን በዘላቂነት ለማቋቋም ድጋፍ በማድረግ ሊሆን ይገባል ነው ያሉት። በሀገራችን በሰሜኑ ክፍል በተከሰተው ጦርነት ግጭት ምክንያት ብዙ የማህበረሰብ ክፍሎች እንደተጎዱ እናውቃለን። በተለይ እህቶቻችን፣ እናቶቻችን፣ ልጆቻችን፣ ሴት ልጆቻችን የጸረ ጾታዊ ጥቃት ሰለባም እንደሆኑ ይታወቃልና ይህንን ጥቃት ከማስቆም አኳያ እንደዚሁም ደግሞ ጥቃት የደረሰባቸውን ሴቶችና ህጻናት ከመደገፍ አንጻር ሰፊ ንቅናቄ ማድረግ ያለብን ጊዜ ነው። የሴቶችን ቀን ስናከብር ከየካቲት 11 ቀን 2014 ዓ.ም ጀምሮ ጥቃት ለደረሰባቸው ሴቶች ድጋፍ ማድረግን ዓላማ ያደረገም አገር አቀፍ ንቅናቄም እየተካሄደ መሆኑንም ነው የተናገሩት። በሁሉም ክልሎችና ከተማ አስተዳደሮች የሚተገበር እቅድ በማውጣት ንቅናቄው ውጤታማ እንዲሆን እየተደገፉ ስለመሆናቸውም ገልጸዋል። ከየካቲት 1 ጀምሮ እስከ መጋቢት 18 የሚዘልቅ ከፍተኛ ንቅናቄ በመላው ሀገሪቱ እየተደረገ ይገኛል። በሀገራችን የሚገኙ ሁሉም ክልሎች፣ ሁለቱም የከተማ አስተዳደሮች ባሉን መዋቅሮች እና ሌላውን የማህበረሰብ ክፍልም እንደዚሁ በማሳተፍ በተለይ በመተባበር በመተጋገዝ ጥቃት የደረሰባቸውን ሴቶች ለመደገፍ ህጻናት ለመደገፍ ትኩረት ተሰጥቶ እየተሰራ ይገኛል። የአንድ ማዕከል አገልግሎትና የተሃድሶ ስራዎች ደግሞ ጥቃት የደረሰባቸው ሴቶችን ለመደገፍ እየተከናወኑ ካሉ ስራዎች መካከል ተጠቃሽ መሆናቸውንም ለአብነት አንስተዋል። በዚህም ጥቃት የደረሰባቸው ሴቶች በቀላሉ ድጋፍ እንዲያገኙም እየተደረገ ነውም ብለዋል። የአንድ ማዕከል አገልግሎት ስንል ጥቃት የደረሰባቸው ሴቶችና ህጻናት ወደ ማዕከሉ ገብተው ስነ ልቦና ድጋፍ አንስቶ የሚያስፈልጋቸውን የሕክምና ድጋፍ ሁሉ በመስጠት ማቋቋም ወይም ደግሞ መደገፍ መቻልን ያጠቃልላል። እንደዚሁም በጦርነት በልዩ ልዩ ጉዳቶች ጥቃት ለደረሰባቸው ሴቶች፣ ህጻናት የተሃድሶ አገልግሎትና ሁለንተናዊ ድጋፍን መስጠት ያካተተ ነው።